ኢትዮጵያ የተመሰረተችበት ሰባቱ ቃል ኪዳናት። ሀገራችን ኢትዮጵያ የበረከት ሀገር ነች። በረከቷም በሁሉም እምነቶች ዘንድ የተመሰከረ ነው። በእስልምናው እምነት ሀገራችን ኢትዮጵያ ከዓለም ሀገራት ውስጥ ሦስተኛው የተቀደሰ ስፍራ የአልነጃሺ መገኛ ናት። በክርስትናውም በረከቷ የሰፋ ነው። በዛሬው ዝግጅታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕዮት ኢትዮጵያና ኢትዮጵያዊነት የተደበቁ ምስጢሮች የተገለጡበትና የሕይወት ጥያቄዎች የተመለሱበት የሚለውን የንቡረ እድ ኤርምያስ ከበደን መጽሐፍ መሠረት አድርገን የእምነቱ ተከታይ ኢትዮጵያውያን አጽንተው የሚይዟቸውን ቃል ኪዳናት አጭርና ቀለል ባለ አቀራረብ ለማየት እንሞክራለን። መልካም ጊዜ። ቃል ኪዳን በሁለት ግለሰቦች ወይም ወገኖች መካከል በጽሑፍ ሳይሆን በቃልና በመሐላ ብቻ የሚደረግ ጽኑ ውል ወይም ስምምነት ማለት ነው። ኢትዮጵያውያን ለሁሉም ሰብአዊ ፍጡር ደህንነትና ጥቅም ሲሉ እግዚአብሔር ከሰው ልጆች ጋር ያደረጋቸውን ሰባት ቅዱሳን ኪዳናትን የራሳቸው አድርገው በትውፊት እንዲንጸባረቅ በማድረግ ለዘመናት ጠብቆ አኑረዋል። በዚህም የቃል ኪዳን ሀገር እንድትሰኝ አድርገዋል። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? የሚለው የእግዚአብሔር ቃል ለዚሁ ምስክር ነው። ሰባቱ ኪዳናትም የሚከተሉት ናቸው። የመጀመሪያው ቃል ኪዳን ኪዳነ አዳም ወሔዋን ነው። እግዚአብሔር ከሰብአዊ ፍጡር ጋር ያደረገው የመጀመሪያው ቃል ኪዳን ከቀዳማዊ አዳምና ከቀዳማዊት ሔዋን ጋር የፈጸመው ነው። ይህም እንዲህ የሚለው ቃሉ ነው። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክም ፈጠረው፣ ወንድና ሴት አድርጎም ፈጠራቸው። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም። ሰው አባትና እናቱን ይተዋል፣ ከሚስቱ ጋርም በጋብቻ እንዲሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር እንግዲህ አንድ ያደረገውን ሰው አይለየውም። ይህ ቃል ኪዳን በጋብቻ ሥርዓት ምልክትነት ዘላለማዊነትን ተቀዳጅቷል። ኢትዮጵያውያን ይህን የመጀመሪያውን ቃል ኪዳን ለሥጋዊም ሆነ ለመንፈሳዊ ሕይወታቸው መሠረት አድርገው በአንድ ወንድና በአንዲት ሴት በመወሰን ይህንኑም የመጨረሻ ቃል ኪዳን በሆነው በቅዱስ ቁርባን በማጽናት ከጥንት ጀምረው በሃይማኖታዊ ሥርዓት ያከብሩታል ይፈጽሙታልም። ሁለተኛው ቃል ኪዳን ኪዳነ ኖኅ። ለዚህ ቃል ኪዳን መሠረት የሆነው የእግዚአብሔር ቃል ይህ ነው። እግዚአብሔር ለኖኅና ለልጆቹ ሥጋ ያለው ፍጥረት ሁሉ ዳግመኛ በጥፋት ውኃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውኃ አይሆንም፣ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናም በጋረድኩ ጊዜ ቀስቲቱ በደመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለው ሥጋ ሁሉ መካከል ያለው ቃል ኪዳኔ የዘላለም ቃል ኪዳኔን ለማሰብ አያታለሁ ብሎ ተናገረ። ኖኅም በእኔና በምድር ላይ የሚኖር ሥጋ ባለው ሁሉ መካከል ያቆምኩት የቃል ኪዳን ምልክቴ ይህ ነው አለው። እግዚአብሔር ፍጥረትን ከሥነ ፍጥረት ኃይላት አንዱ በሆነው በውሃ ሙላት ዳግመኛ ላያጠፋ ዋስትና የሰጠበት ከኖኅ ሰብአዊ ፍጡር ጋር ያደረገው ሁለተኛ ቃል ኪዳኑ ነው። ዘላለማዊ ምልክቱም በዚህ ዓለም በተገለጸበት በቀስተ ደመናው ገዝፎ ይታያል። ኢትዮጵያውያን ሕልውናቸው ከጀመረበት ጊዜ አንስቶ ቀስተ ደመናውን ምልክት በሚያዩበት ጊዜ ሁሉ ፈጣሪያቸው ለመገኘቱ አንዱ ግዙፍ መተማመኛቸው ሲሆን፣ ይኸውም ቃል ኪዳኑ መለኮታዊ ምልክት ምንጊዜም በሃይማኖት ተጠብቆና ተከብሮ በሚገኝበት በልባቸው ጽላት ላይ የታተመ መሆኑ ደግሞ ሌላው መንፈሳዊ ማረጋገጫቸው ሆኗል። ሰንደቅ ዓላማቸውም ይህን ያረጋግጣል። በትውፊታዊ ተለምዶም ቀስተ ደመናውን የማርያም መቀነት እያሉ እንደሚጠራም ያስተምራሉ። ሦስተኛው ቃል ኪዳን ኪዳነ መልከ ጼዴቅ። እግዚአብሔር ሦስተኛውን ቃል ኪዳን እውን አድርጎ ሊፈጽምበት የመረጠው ሰው መልከ ጼዴቅ ነው። በግዕዝ ስሙ የእውነት ንጉሥ ወይም እውነተኛ ንጉሥ ተብሎ ይተረጎማል። ይህ ቃል ኪዳንም በመሶበ ወርቅና በጽዋ በማቀርበው የህብስትና የመጠጥ ቁርባን ምልክትነት ይታወቃል። ህብስት አኮቴትና ጽዋ አበረከት ይባላል። የመጽሐፍ ቅዱስ ቃል እንዲህ ይላል፣ መልከ ጼዴቅ ህብስት አኮቴትና ጽዋ በረከት አወጣ። ይህም ሰው የልዑል እግዚአብሔር ካህንና የሳሌም ንጉሥ ነው።
አብርሃምንም ባረከው እንዲህም አለው አንተ ሰማይና ምድርን ለፈጠረ ለልዑል እግዚአብሔር ነህ ጣላቶችንም በእጅህ ጣለልህ እግዚአብሔር ተመሰገነ ነው ይህን የቃል ኪዳን ምልክት የሆነውን የመስሆቡን ህብስት የጽዋውን መጠጥም ኢትዮጵያውያን ለሰባዊ ህይወታቸው ደህንነት ለማህበራዊ ኑሯቸው አንድነት መገለጫ ይሆን ዘንድ በግልና በቤተሰብ በማህበርና በማህበረሰብ የሃይማኖትና የሀገር ባህሎቻቸውን ያከብሩበታል እርሱም ጠበል ጠዲቅ ማለትም ጸበለ መልከ ጼዴቅ የመልከ ጼዴቅ በረከት እያሉ ዳቦውን በመሶብ መጠጡን በጽዋ አዘጋጅተው በማቅረብ ያንኑም በጥልቅ ሃይማኖታዊ ስሜት ሆነው በእግዚአብሔር ስም ጸሎት አድርገው በመሳተፍ ምስጋናቸውን ያቀርቡበታል መንፈሳዊና ስጋዊ በረከትም ከርሱ ይቀበሉበታል አራተኛው ቃል ኪዳን ኪዳን አብርሃም ይህ ቃል ኪዳን ከአብርሃም ጋር የተደረገ ሲሆን በዘላለማዊነት የቀጠለበት ምልክትም ግርዛት ነው ቃል ኪዳኑም እንዲህ የሚል ነበር እግዚአብሔርም ለአብርሃም እንዲህ ብሎ ተናገረ እነሆ ቃል ኪዳኔ ካንተ ጋር ነው ለብዙ አሕዛብ አባትና ታላቅ ሕዝብ ማደርግሃለሁ በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳኔ ይህ ነው ከእናንተ ወንድ ሁሉ ይገረዝ ይህም በእኔና በአንተ መካከል ላለው ቃል ኪዳኔ ምልክት ይሆናል ግለሰቦች ወይም ሕዝቦች ከዚሁ ቃል ኪዳን የተነሳ የሚያገኙት በረከት የሚታወቅበት መገለጫው በኢትዮጵያውያን ዘንድ የመታሰቢያነቱ ቅርስ በአክሱም ሐውልት ቅርስ ሳይቀር ተጠብቆ ከኖረ ከሥጋዊ ግርዛት ይልቅ መንፈሳዊ ገጽታው የበለጠ ከፍተኛ ግምት ያለው መሆኑ በሃይማኖት ተረጋግጧል። በኢትዮጵያውያን ዘንድም ወንድ ልጅን መግረዝ የቆየ ልማድ ነው። አምስተኛው ቃል ኪዳን ኪዳነ ሙሴ እግዚአብሔር በሙሴ አማካኝነት ከእስራኤል ጋር ያደረገው ቃል ኪዳን ሲሆን የዚህ ቃል ኪዳን ምልክትም አስርቱ ትእዛዛት የተቀረጸባቸው ጽላትና ጽላቱን የያዘው ታቦት ነው። ጽሌ በግዕዝ ገበታ ወይም ሰሌዳ ማለት ነው። ለሁለት ሲሆን ጽላት ይባላል። ታቦት ጽላት የሚቀመጥበት ሳጥን ነው። ሕዝቡ እግዚአብሔር አምላካቸውን እርሱን ብቻ እንደሚያመልኩት የገቡት ቃል ኪዳን ነው። አምላካዊ ፍቃድ የቃል ኪዳኑ ታቦት ለአምላክነቱ ማዕከላዊ ምልክት ያደረገው የሕገ ኦሪቱ እምነት በንግሥተ ሳባ ንግሥ ማክዳ ልጅ ቀዳማዊ ምኒልክ አማካኝነት ወደ ኢትዮጵያ በመግባቱ ኢትዮጵያውያን በአዳምና ሔዋን በተመሠረተው በኪዳነ ልቦና አስፍነው ያኖሩትን የአንድ አምላክ ሃይማኖታቸውን ይበልጥ ያጠነከረና ያጸና ነበር። የእግዚአብሔር ሰው የሆነው ኢትዮጵያዊ ካህን ዮቶርና ሙሴ ያገባት የዮቶር ልጅ ሲጳራ በረከት የቃል ኪዳኑ ተጨማሪ ማረጋገጫ ነው። ሙሴ ኢትዮጵያዊቷን ሲጳራን በማግባቱ እስራኤላውያን ሙሴ ላይ ተነስተው ቢያምጹም እግዚአብሔር በዚህ ተቆጥቶ ለምጽ አወረደባቸው። በዚህም እግዚአብሔር ለኢትዮጵያውያን የሚሰጠው መለኮታዊ ክብር የቱን ያህል ታላቅና ጽኑ መሆኑ ተገልጿል። ስድስተኛው ቃል ኪዳን ኪዳነ ዳዊት ስድስተኛው ቃል ኪዳን እግዚአብሔር ከዳዊት ጋር ያደረገው ሲሆን እርሱም በመለኮታዊ የዘውድ ዙፋን ምልክትነት የሚታወቀው ነው። ይህ ቃል ኪዳኑም ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳዋለሁ፣ የመንግሥትህንም ዙፋን ለዘላለም አጸናለሁ፣ እኔም አባት ሆነዋለሁ፣ እርሱም ልጅ ይሆነኛል፣ ቤትህና መንግሥትህም በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይሆናል የሚል ሲሆን እግዚአብሔር ለዳዊት የሰጠው ይህ የተስፋ ቃል የዳዊት ልጅ እየተባለ የሚጠራው ሞ አንበሳ ዘእምነገደ ይሁዳ ስርወ ለዳዊት ማለትም የዳዊት ዘር ስር ከሆነው የይሁዳ ነገድ የተወለደው አንበሳ አሸነፈ ተብሎ በራእየ ዮሐንስ የአዋጅ ቃል የተነገረለት የአዋጅ ቃል በተነገረለት በኢየሱስ ክርስቶስ ተፈጽሟል። ሰባተኛው ቃል ኪዳን ኪዳነ ምሕረት የዚህ ቃል ኪዳን መሠረት የዓለምን ኀጢአት የሚያስወግድ እግዚአብሔር በግ እነሆ የተባለው ኢየሱስ ክርስቶስ ፍጥረቱን የሚያድነው በእንጨት ላይ ተሰቅሎ ሥጋውን ቆርሶና ደሙን አፍሶ መሆኑን በማስረዳት ኅብስቱን አንስቶ ባርኮና ቆርሶ ይህ ሥጋዬ ነውና እንካችሁ ብሉ፣ ጽዋውን አንስቶ ስለ ብዙዎች ለኀጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነውና ሥጋውና ክቡር ደሜ ነው ብሎ በዋዜማው ሐሙስ ማታ ያቀረበላቸው
ቅዱስ ሥጋውና ክቡር ደሙ ነው። በመስቀል ምልክትነት የመጨረሻ የቃል ኪዳን ማኅተም እንዲኖራቸው ለደቀ መዛሙርቱ የሰጣቸው ይህ የቅዱስ ቁርባን ምስጢር ኢትዮጵያውያን በያሉበት በሥርዓተ ቅዳሴ አክብረው ከዓመት እስከ ዓመት ዘወትር እያዘጋጁ ሲፈጽሙት ይኖራሉ። ቸርን ሰንብት።